ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በውስጥ በጠየቃችሁ መሰረት ማለት ነው አንዳንድ ልጆች ሂስትሪ ክሊር ማድረግ አልቻልንም፣ ያጫወትነውን ፕሌሊስት ያሰርነውን ክሊር ማድረግ አልቻልንም እና ያው ክሊር ደግሞ ካልተደረገ ታውቃላችሁ፣ ፕሌሊስት አስራችሁ ክሊር ካላደረጋችሁ ድጋሚ ብታጫወቱ አይቆጥርላችሁም። ያ ስለሆነ ማለት ነው ክሊር ሂስትሪ በሞባይል ላይ እንዴት ማጥፋት እንደምችሉ ነው ማሳያችሁ። አሁን ለምሳሌ የተጫወተውን ቪዲዮ እንየው። አሁን ዩቲዩብ ላይ እንግባና የተጫወተውን ቪዲዮ እንየው። ለምሳሌ አሁን ዩቲዩብ ላይ ገባው። ዩቲዩብ ላይ ስገባ እዚህ ጋር ዩር ቻናል እገባለሁ። ወደ ቻናሌ ላይ ገባው። ይህ አሁን የኔ ትርፍ አካውንቴ ነው እዚህ ጋር ፕሌሊስት ያሰርኩት አለ። ፕሌሊስት እዚህ ጋር ስር ያለው እነዚያውን ሁለቱ የተጫወቱ ናቸው። ይህንን ደግሜ አሁን እኔ ባጫወተው አይቆጥርልኝም እና ምን ማድረግ ነው ያለብኝ? ማጥፋት ነው ያለብኝ። ይህንን ለማጥፋት ምንድን ነው የምናደርገው? እዚህ ጋር አሁን እናንተ እዚህ ጋር ያላችሁ ቀይ በርቷል፣ አያችኋ? ቀይ በርቷል። አሁን ክሊር ለማድረግ ምንድነው የምናደርገው? እዚህ ጋር ላይብራሪ ማለት ነው፣ ላይብራሪ ላይ እንገባለን። ላይብራሪ ላይ እንገባና ከዛ እዚህ ጋር ሪሰንት ከላይ ያመጣልናል። ግን እኛ አሁን እሱን ሳይሆን የምናደርገው ምንድን ነው እዚህ ጋር ከስር ማለት ነው፣ ከስር እዚህ ጋር ይታያቸዋል። እዚህ ጋር ከስር ሂስትሪ የሚላለ ሂስትሪ ይመጣላቸዋል። አሁን ይኸው የተጫወቱትን ያመጣልናል። ከዛ በመቀጠል ምንድነው የምናደርገው እዚህ ጋር በስተቀኝ በኩል ከላይ ማለት ነው፣ በስተቀኝ በኩል ከላይ ሶስት ነጠብጣብ ይታያቸዋል። ሶስት ነጠብጣቧን አንድ ጊዜ ክሊክ እናደርጋለን። ክሊክ ስናደርግ ሶስት ነገሮች ይከፈቱልናል፣ ሂስትሪ ኮንትሮል፣ ዋች ኦን ቲቪ፣ ሄልፕ ኤንድ ፊድባክ። ከዛ እኛ ምንድነው የምናደርገው ሂስትሪ ኮንትሮል የሚላለ ሂስትሪ ኮንትሮል እሱን ሂስትሪ ኮንትሮል ክሊክ እናደርጋለን። ከዛ ይህንን ክሊክ ካደረግን በኋላ እዚህ ጋር ሁለት ነገሮች ይከፈቱልናል፣ ክሊር ዋች ሂስትሪ እና ክሊር ሰርች ሂስትሪ የሚል ይመጣልናል። እነዚህ ነገሮች አሉ፣ ፖዝ ዋች ሂስትሪ፣ ፖዝ ሰርች ሂስትሪ፣ ማኔጅ ኦል አክቲቪቲ። እኛ የምናጠፋው እዚህ ጋር ክሊር ዋች ሂስትሪ እና ክሊር ሰርች ሂስትሪ፣ ምክንያቱም ሰርች ያደረግነውና የተጫወተውን ሰዓት ነው የምናጠፋው። እዚህ ጋር እቺን ክሊክ እናደርገውን ስናደርገው እንደዚህ ይመጣልናል። ክሊር ዋች ሂስትሪን ስንነካ በዚህ የተጫወቱትን የተጫወተው ፕሌሊስት ዋች ሂስትሪውን ማለት ነው የተመዘ እናጠፋዋለን። እዚህ ጋር አሁን ይህንን ክሊር ዋች ሂስትሪ ይሁን ዋች ሂስትሪ ክሊር አድርጎልናል፣ እዚህ ጋር ይጽፍልናል። ከዛ በመቀጠል ደግሞ ሁለተኛው ላይ ምንድነው የምናደርገው ክሊር ሰርች ሂስትሪ። እዚህ ጋር ደግሞ ሰርች ሂስትሪ ያደረግነው ይህም አንድ ጊዜ ክሊክ እናደርገዋል እንደቅድሙ። እችንም ክሊክ ስናደርገው እንደዚህ ይመጣልናል፣ ክሊር ሰርች ሂስትሪ። በመቀጠል ምንድነው የምናደርገው አሁንም በተመሳሳይ እዚህ ጋር ሰርች ሂስትሪ ያያችሁታ ሰርች ሂስትሪ ክሊርድ። ከዛ ቀጥታ እንወጣለን፣ እኛ ቀጥታ እንወጣለን። አሁን አያችሁታ አይደለ ሂስትሪ ላይ ምንም የለም፣ ሂስትሪያችን ባዶ ነው፣ ኖ ቪዲዮ ነው፣ የተጫወተ የለም። እኛ ምንድን ነው የምናደርገው ቀጥታ አሁን ፕሌሊስታችን ቅድም ያየ ነው ማለት ነው ፕሌሊስታችን ፕሮፋይሉን እንጫንና ዩር ቻናል ዩር ቻናል እንገባለን። ከዛ ፕሌሊስት ላይ አይደል የገባ ነው፣ ፕሌሊስትን እንነካለን። ስንነካ አሁን ቅድም ቀይ በርቶ ነበር አይደል? አስተውላችሁት ከሆነ ቅድም ቀይ በርቶ ነበር፣ አሁን ምንም የበራ የለም። ይህንን አሁን ብናጫውተው ከዚህ በኋላ ብናጫውተው ይቆጥራል። ግን እናንተ ክሊር ሂስትሪ ማድረግ ያለባችሁ በየአራት ቀን በየሶስት ቀን ብታደርጉት የተሻለ ነው። ይህንን ታደርጉና አራት ቀን ሶስት ቀን ተጠብቁና ክሊር ሂስትሪ ታደርጉታላችሁ። ከዛ መልሳችሁ ታጫውታላችሁ ማለት ነው። እንደዚህ እያደረጋችሁ ክሊር ሂስትሪ እያደረጋችሁ በእነዚህ ያጫወታችሁትን ማጥፋት ትችላላችሁ፣ እንደዚህ በቀላሉ። ከዛ በኋላ መልሳችሁ ከተወሰነ ቀን በኋላ መልሳችሁ ያሰራችሁትን ፕሌሊስት
ማጫወት ትችላላችሁ ማለት ነው። የጠየቃችሁ ጥያቄ እንደመለስኩላችሁ ተስፋ አድርጋለሁ። ሌላም እንደዚህ ያልገባችሁ ጥያቄ ካለ ያው እኔም ማቆን ሁሉ ማለት ነው ለእናንተ ለመስራት ያቅሜን አክል ሞክራለሁ። እና አሁንም ያልገባችሁ ነገር ካለ በኮሜንት ጠይቁኝ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ለሼር ይድረሳችሁ። ሁላችሁም ሼር በማድረግ ለሌሎች እንዲደርስ አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።